ሰላም ሰላም፣ እንዴት አላችሁልኝ የቻናሌ ተከታዮች? በያላችሁበት ሰላማችሁ ይብዛ። እግዚአብሔር መልካም ሁሉንም ነገር አሳልፎ መልካም ቀን የምናይበትን የምናወራበትን ቀን ያምጣልን። እሺ፣ ዛሬ እቤታችን ሁነን ለጉንፋን ወይም ደግሞ ሳል በሚይዘን ሰዓት ይጠቅመናል ብዬ ያሰብኩትን ያየሁትንም ሲጠቀሙት ያየሁትንም ደግሞም የሚጠቅም ነገርም ስለሆነ ለእናንተም ላካፍላችሁ መጥቻለሁ። የማታውቁትም ልትኖሩ ስለምትችሉ እንዴት እንደሰራሁትና ከምን እንደሰራሁት አሳያችኋለሁ። አስፈላጊ ነገሮችም በጣም ቀላል ነው፣ ቤታችን የምናገኘው ነው። ጥሩ ጥቅም አለው ለጤናችን። ስለዚህ ከምን እንደሰራሁትና እንዴት እንደምንጠቀመው ደግሞ እነግራችኋለሁ ማለት ነው። ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። መቼም ቤት ተቀምጠን እንግዲህ አንዳንድ ነገሮችን እያየን የሚጠቅመንን እያደረግን የሚጎዳንን ደግሞ እየተውን እንግዲህ ራሳችንን ዘና ማድረግ ነው ከፋሚሊ ጋራ፣ እግዚአብሔር መልካም ቀን እስኪያመጣ ድረስ። እሺ፣ የተጠቀምኩት ነገር አንደኛ ማር ነው። ማር ኃይል አለው፣ ኃይል ይሰጠናል፣ ሙቀት ይሰጠናል። ሌላ ሎሚ ነው። ሎሚ ቫይታሚን ሲ የበለጸገ ነው፣ በቫይታሚን ሲ የበለጸገ ነው። በጣም አስፈላጊ ነው። ሎሚውም ሙቀት ይሰጠናል። እንደገና ደግሞ የመቆማጠጥ ኃይልም ስላለው ጥሩ የሆነ ጥቅም አለው ማለት ነው። ማሩን ብቻውን ከምንበላ ወይም ሎሚውን ብቻውን ከምንጠጣ እነዚህን ሁለት ነገሮችን አድርገን፣ ሁለት ነገሮችን ብቻ አይደለም፣ ከፍተኛ ጨጓራ የሌለባችሁ ሰዎች ወይም ጨጓራ ህመም የማያማችሁ ሰዎች ነጭ ሽንኩርትም ጨምሩበት። እንደገና ደግሞ ዝንጅብልም ደግሞ ሳታበዙ አነስ አድርጋችሁ መጨመር ትችላላችሁ ማለት ነው። ከሁሉም በላይ ዝንጅብሉ በጣም ጥሩ የሆነ ብዙ ጥቅም ይኖረዋል። ነጭ ሽንኩርቱም በተመሳሳይ ነጭ ሽንኩርት ከፍተኛ ደረጃ ከፍተኛ የሆነ ወይም ብዙ ጥቅም ያለው ነው። በባክቴሪያ በቫይረሶች በአንዳንድ ነገሮች በምንጎዳ ሰዓት ያንን የማጥፋት አቅም አለው ማለት ነው። ነጭ ሽንኩርት ብትጠቀሙ አሪፍ ነው፣ ብዙ ጊዜ ብትጨምሩበትም። ሌላ ሎሚውን ነው። ሎሚውን እንዲህ እንደምታዩት መጀመሪያ ማጠብ አለባችሁ። እኔ አጥቤዋለሁ፣ ንጹህ ነው ሁሉም ነገር። ምክንያቱም ስንቀላቅለው ስለሚቆይ ውስጥ ላይ ችግር ሊያስከትልብን ይችላል ማለት ነው። ስለዚህ በደንብ አድርጋችሁ ማጠብ አለባችሁ። ሌላ እንደዚህ እንደምታዩት ትቆርጡትና እንደምታደርጉበት እቃ ይወስነዋል ማለት ነው። አንድ ሎሚን የተጠቀምሁኝ መጨመር ትችላላችሁ እናንተ። ምክንያቱም ብዙ ሆኖ ቢሰራና ቢዘጋጅ ምንም የሚጎዳ ነገር የለውም። አንድ ላይ አድርገን ቀላቅለን ብናስቀምጥና መጠቀም በምንፈልግ ሰዓት ብንጠቀመው ጥቅሙ እንጂ ጉዳቱ ምንም የሚሆን ነገር የለም። ግን ውስጣችን ላይ ችግር ላለብን ሰዎች ግን አይሆንም። ማሩን ብቻ መጠቀም እንችላለን ወይ ሎሚውን ብቻ መጠቀም እንችላለን። ሶስቶቹ ሲቀላቀሉ የመክበድ ባህሪ ሊኖረው ይችላል። ግን አጠቃቀምንም አነስ አድርገን መጠቀም እንችላለን፣ ሳናበዛ ማለት ነው። ስለዚህ ሎሚውን ከከተፍን በኋላ የምናደርግበት እቃም ንጹህ እቃ መሆን አለበት፣ የታጠበ መሆን አለበት። ምክንያቱም ውጭ ስለሚቀመጥ ጥሩ ላይሆን ስለሚችል፣ እንደገና ማራችንን ከምናዘጋጅበት እቃ ውስጥ እንደዚህ እንደምታዩት ማሩን እጨምራለሁ። በመጀመሪያ እናንተ ማዘጋጀት የምትፈልጉትን ያህል ማዘጋጀት ትችላላችሁ። እዚህ ጋር እንደዚህ ማሩን ከጨመርኩ በኋላ ሁሉም ማር አንዴ አልገለብጠውም፣ ምክንያቱም ሎሚውና እንትኑ መገናኘት ስላለበት። ከዚህ በኋላ አንድ የተወሰኑ አንድ አራት አንድ አምስቶችን አንድ ሶስቶችን እንትኖች እንደዚህ ጨምረውና ከዚህ በኋላ ደግሞ ሎሚውን ከጨመርኩ በኋላ ማለት ነው እንደገና በላዩ ላይ ደግሞ ማር አረግበታለሁ። ያው አቆራረጡ ትልቅ ስለሆነ ቶሎ የመገናኘት እንትን ስለሚያስቸግር መሀል ላይ ታደርጉበታላችሁ። ከዛ ማሩን ታደርጋላችሁ። እንደገና ማሩን ካደረጋችሁ በኋላ ጨርሳችሁ አሁንም አታደርጉት፣ ምክንያቱም ሎሚውን ጨርሳችሁ ስላላደረጋችሁ እንደገና ቆይታችሁ ሎሚውን ትጨምራላችሁ ማለት ነው። አሁን እንደምታዩት እኔ እንትን ብዬ ሎሚውን ጨመርኩበትና ሁሉንም እዚህ ጋር የምታዩት ሎሚ ጨርሼ እጠቀማለሁኝ። ሁሉን ሎሚውን ከጨመራችሁና ካደረጋችሁ በኋላ እንደገና እንትናችሁን ማራችሁን እንደዚህ በምታደርጉ ሰዓት ከላይ ኮፍ እንዳይ ልክ በማንኪያ ወደ ውስጥ፣ ምክንያቱም መሀሉ ክፍት ስለሚሆን ጫነ ጫነ ስታደርጉት የሞላ የሚመስለው ወደ ታች ዝቅ ይላል ማለት ነው። ሎሚውን ጨርሰን ካደረግን በኋላ እንደዚህ ደግሞ በላይ
ማር እንጨምራለን ማለት ነው። በጣም አሪፍ ነው፣ ተወዱታላችሁ። ጥቅሙን በጣም ብዙ ነው። እንዴት እንደምትጠቀሙትም ነግራችሁ። ይሄን በአንድ አይነት ብቻ ሳይሆን በሶስት በአራት አይነት መጠቀም እንችላለን። እንደዚህ ሰፋ ባለቃ አዘጋጅተን አይደለም ለኛ ለልጆች ራሱ በትንሽ በትንሽ ያደረግነ ለህፃናቶች ራሱ بنሰጣቸው የሚጠቅም እንጂ የሚጎዳ ነገር የለውም ማለት ነው። ሁሉም ነገር በዳኒትነት ያላቾ ናቸው። ነጭ ሽንኩርቱን ትልጣላችሁ። ለሽንኩርት ጉንፋንን እንዳንያዝም የማረግም ሀቅም አለው። ከተያዝን በኋላም ደግሞ ጉንፋን ወይም ሳሉ እንዳይበረታብን የማገዝ ሀቅም አለው። ነጭ ሽንኩርት እንደምታውቁት የማይገባበት ነገር የለም። ብዙ ተመራማሪዎችም እንደሚሉት ያው ሳነብ ነው ያገኘውትኝ እንደ ትልቅ መዳኒት ብቻውን ራሱ መዳኒትም ምግብ መሆን የሚችል ነገር ነው የሚሉት። እስከዚህ ድረስ ነው እንትን የሚሉት። እና ነጭ ሽንኩርት በጣም ጥሩ ነው። አፍ ሊያሸት ይችላል። ያው ከነዚህ ከሎሚውና ከእንትን ጋር ስለሚቀላቀል ሽታው አይወጣም፣ ይጠፋል። ማሩና ሎሚው ሽታውን ያጠፋዋል ማለት ነው። ስለዚህ እንደዚህ አድርጋችሁ ነጭ ሽንኩርቱ ማጠብ አለባችሁ። ብዛቱን እናንተ መወሰን ትችላላችሁ። 3 4 ማረግ ትችላላችሁ። አነስ አርጋችሁም ልክ እንደውስጣችሁ ነው። የራሳችን ይለያያል። የተለያየ ህመም ያለብን ሰዎች ልንኖር እንችላለን ልባችን ውስጥ። እሱን ያው ቢ ኬርፉል በጥንቃቄ ነው ያገኘነውን ነገር ሁሉ ማድረግ አንችልም። ስለዚህ ይሄንን እንትኑን የምናደርገውን ነጭ ሽንኩርት አጥበን ከትፈን እማር ውስጥ እንጨምራለን። ትንሽ ስላልሞላ እየጨመርኩበት ነው። ሌላ ደግሞ ፍሬዎች፣ የሎሚውን ፍሬ ያልነገርኳችሁ ፍሬውን ማውጣት አለባችሁ። እዚህ ሀገር ብዙ ፍሬ የለውም። ሎሚው ለምንድን ነው አይ ዶንት ኖ ጥቁሩ ነው፣ አረንጓዴው በጣም ብዙ ፍሬ አለው። ጥሩም እሱ ይመስለኛል እኔ። ፍሬውን ታወጣላችሁ። ከዛ በኋላ እንደዚህ አድርጋችሁ ሞልታችሁ የምትፈልጉትን ያህል የማር መጠን አቀማመጣችሁን በጥንቃቄ ማስቀመጥ አለባችሁ። እስከ 3 ቀን ድረስ እስከ 4 ቀን ድረስ ውጭ አስቀምጡት። ከዛ በኋላ ግን ሎሚው አጋጣሚ ጥሩ ላይ ሆኖ ይችላል ብዬ ስለማስብ ነው እኔ። ይሄ ራሴ ሀሳብ ነው። ብዙ ቀን አስቀምጨ ስላላየሁትኝ ውስጥ አርጉት፣ ፍሪጅ ውስጥ አርጉት። ከአራት ቀን በኋላ እስከ 4 ቀን ግን ውጭ ይቀመጥ፣ ችግር የለውም። ከዛ በኋላ ግን የመቆየት እንትኑ ጥሩ ላይሆን ስለሚችል ፍሪጅ ውስጥ ነው የምታስቀምጡት። እንደገና ደግሞ የእንትኑን የዚህን እንደምታዩት በጣም ነው የሚያምረው። መልኩ ራሱ ሲያዩት ደስ ይላል። እንትኑን ክዳኑን በደንብ አድርጋችሁ መክደን አለባችሁ። ንፋስ ምናምን መግባት የለበትም። የሆነ ለጤና ጥቅም እናገኛለን ብለን ሌላ የባሰ ችግር እንዲያጋጥመን አይገባም። እንደዚህ ማራችሁን ካደረጋችሁ በኋላ በደንብ አድርጋችሁ አስቀምጣችሁ እንዴት እንደምትጠቀሙት ልንገራችሁ። አጠቃቀማችሁ የሚሆነው ይሄንን ከሶስት ቀን እስከ ዛሬ በአንድ ቀን አትጠቀሙት። ከሶስት ቀን በኋላ ወይም ከአራት ቀን በኋላ ከሶስት ቀን በኋላ ጀምራችሁ መጠቀም ትችላላችሁ። አንደኛ ጠዋት ላይ ሁሌም ጠዋት ላይ አንዳንድ ማንኪያ መብላት ትችላላችሁ። ምንም አይጎዳም። በጣም አሪፍ የሆነ ብዙ ብዙ የሆኑ ከጉንፋንና ከሳል ውጪ ሌላ ብዙ የሆኑ ነገሮችን ይከላከልናል። ብዙ ባክቴሪያዎችን ሆዳችን ውስጥ ያሉ የመጮህ እንደዚህ የመንኳኳት በጣም ብዙ የሆኑ ነገሮችን ይከላከሉብናል። በተለይ ወደ ህንድ ሀገር እንደዚህ አይነት ነገሮችን ብጊዜ ይጠቀሙታል ማለት ነው። ሌላ ሁለተኛ በውሃ መጠጣት ትችላላችሁ። ሞቅ ባለ ውሃ፣ ሞቅ ስላችሁ ለብ ባለ ውሃ አድርጋችሁ በውሃ አንድ ማንኪያም እንደ እናንተ እንደ መጠናችሁ ሳታበዙ አድርጋችሁ በውሃ መጠጣትም ይቻላል። ሌላ በሻይ መጠጣት ትችላላችሁ። ሻይ ስታፈሉ ስኳር ከመጠቀም ወይም ባዶ ማር ከመጠቀም ይህን የተቀላቀለ እንትን አድርጋችሁ አንድ ላይ አድርጋችሁ መጠጣት ትችላላችሁ። በአጃ መጠጣት ትችላላችሁ፣ ከአጃ ጋር አርጋችሁ። እንደገና ደግሞ ከሻይ ጋር ከአጃ ጋር። ሌላ ሎሚውን አውጥታችሁ የሎሚውን እንትን መጥመጥ ትችላል። ሎሚውን ይህን የተከተፈውን ሎሚ አንዳንዱን እያወጣችሁ እየመጠመጣችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። ሎሚው እንትኑ መጨረሻ ላይ አትጥሉትም፣ መጥምጣችሁ ነው የምትበሉት። እየመጠመጣችሁ ያው ሾንኮፉን ወደ እንትን መጣል ነው እንጂ መጨረሻ ላይ ማሩን ጨርሳችሁ የሎሚውን እንትን የተከተፈውን የሎሚውን
መጣል የለባችሁም። ሌላ እስከ ልጣጩ ነው ሎሚውን የምታረጉት፣ ምክንያቱም ልጣጩ ላይ ነው ብዙ ጊዜ ቫይታሚን ሲ የበለጠ የሚኖረው ልጣጩ ላይ ስለሆነ ሎሚውን እንዳትልጡ፣ እስከ ሸንኮፉ ድረስ ነው ማድረግ ያለባችሁ። በጣም አሪፍ ነው፣ ተወዱታላችሁ። በብዙ አይነት መንገድ መጠቀም ትችላላችሁ። አቀማመጡን አሳምራችሁ እንደወደዳችሁ